ችግርን ለማለፍና በስራ ውጤታማ ለመሆን ከአካል ብርታት ይበልጥ የአእምሮ ጥንካሬ ነው ወሳኙ የሚለው ማርዬ ታደሰ ዘውትር ማልዶ በስራ ገበታው ላይ ይገኛል። አቤት እግዚአብሔር ይመስገን። አዎ ያው ዛሬ ቀደምኩ ጧት አጋጣሚ ከስራ ባልደረባው ጋር በመሆንም አገልግሎት ፈልጎ ለሚመጡ ደንበኞቻቸው በቂርቆስ ክፍለ ከተማ በተለምዶ ስሙ ጋዜቦ አደባባይ አካባቢ የምትገኘውን ሱቃቸውን ዝግጁ አድርገውም ይጠብቃሉ። ስንት ፍሬ ካርቶን? 6 ፍሬ። የመስሪያ ቦታ ለማግኘት ለበርካታ ዓመታት ስለመንገላታቱ የሚናገረው ማርዬ ታደሰ በተለይ አካል ጉዳተኛ ሆኖ መንገድ ላይ መስራት ከባድ ስለመሆኑም ያነሳል። 15 ዓመት ያህል ጎዳና ነበር የምሰራው። በተለምዶ ጀብሎ የሚባለው ደግሞ ሱቅ በደረት የችርቻሮ መንገድ ላይ በየአስፋልቱ ዳር አካባቢ ላይ አደባባይ መስቀል አደባባይ ነበር የምሰራው። ጉዳተኛ ሆኖ ስሰራ በጣም ነው የሚከብደው። መንገድ ላይ ስሰራ ይህን አምጡልኝ፣ ይህን አግዙኝ፣ እንደዚህ እርዱኝ ትላለህ። መውረድ መውረዱም ታክሲ ላይ በጣም ችግሮች አሉ። የአዲስ አበባ ከተማ አስተዳደርም በቅርቡ ከማህበራት የመስሪያ ቦታ ጋር በተያያዘ የሚነሱ ቅሬታዎችን በጥልቀ በመመርመር ችግሩን በመሰረታዊነት ለመፍታት በሰራው ስራ ተገቢው ማጣራት ተደርጎ ከ2300 በላይ ኢንተርፕራይዞች የመስሪያ ቦታ የሰጠ ሲሆን እነ ማርዬ ታደሰም ከዚህ እድል ተጠቃሚዎች መካከል ናቸው። የአሁኑ የመስሪያ ቦታ ከዝናብና ሌሎች ስጋቶች ታድጎናል የሚለው ማርዬ ታደሰ የክፍለ ከተማው አስተዳደርም ይህንን የመስሪያ ቦታ ሲሰጠን እንደ ከዚህ ቀደሙ አሰልቺ ሂደቶች አልነበሩም ይላል። መስቀል አደባባይ በልማት ሲፈርስ በልማት ከተነሳ በኋላ ሌላ ስራ ቦታ ይሰጠ ብዬ ለሚመለከተው ለወረዳው ደብዳቤ አስገባው። ለወረዳው ጥቃቅና አነስተኛ ለስራ እድልና ፈጠራ ደብዳቤ ሳስገባ የወረዳው ጥቃቅና አነስተኛ እድልና ፈጠራ ያለውን ችግር በማየት ከዛ ከምሰራበት ቦታ አንስቶ በቀጠና በአንዳንድ ነገሮች በእውቅና የአዲስ አበባ ነዋሪ በመሆኔ በኗርነት በመታወቂያውና ያለውን ነገር በማየት ወደዚህ ወደ ጋዜቦ አደባባይ የስራ እንዲፈጥረው ወደዚህ እንድንመጣ አድርገው እና አደራጅተው በማህበር በቅርቡ ከቂርቆስ ክፍለ ከተማ የመስሪያ ቦታ ከተረከቡ ስራ ፈጣሪዎች መካከል አንዱ የሆነው ኤፍሬም ደበበም በሙዝ ችፕስ ምርት ላይ ትኩረት አድርጎ እየሰራ መሆኑንና ጥሩ ውጤት እያገኘ ስለመሆኑም ይናገራል። ከዚህ ቀደም የመስሪያ ቦታ ማግኘትን ጨምሮ ሌሎች ማነቆች እንደነበሩ የሚናገረው ስራ ፈጣሪ ወጣቱ አሁን ላይ ግን በመንግስት በኩል ለስራ ፈጠራ የተሰጠው ቦታ አስደሳች ነው ይላል። ለመስራት ብዙ የያዙን ነገሮች ነበሩ። መሸጫ ቦታ ችግር ነበር፣ ማምረቻ ቦታ ችግር ነበር። የከተማ መስተዳድሩ የአዲስ አበባ ከተማ መስተዳድር የቂርቆስ ክፍለ ከተማ መስተዳድር በጣም ነው የምናመሰግነው። ላይክ በጣም በአጭር ጊዜ ውስጥ ነው የሰጡኝ። እኔ እድለኛ ነኝ። መንግስት እዚህ ላይ ይሄ የስራ ፈጠራ ምናምን ላይ ትንሽ ኢንትረስት አለው፣ ደስ የሚል በፊት በጣም በርካታ ችግሮች ነበሩ አፈጻጸም ላይ ላይክ መንግስት ፖሊሲዎቹ ምናምን አሉ። ላይክ ወጣቶችን ሞቲቬት ማድረግ፣ የስራ እድል መፍጠር፣ ኢንተርፕረነርሺፕን ፕሮሞት ማድረግ ምናምን፣ ግን ወደታች ሲወርድ ቦታ መስጠት ላይ ምናምን ብዙ ፕሮብሌም ነበር፣ ብዙ ሪኳየርመንቶች ነበሩ። እኔ ሆኖ ፈሰድን በቃ ያስፈልገኛል ብዬ አፕላይ አደረግኩኝ፣ ተሰጠ። በተመሳሳይ በቦሌ ክፍለ ከተማ ለሚገኙና በተለያዩ የሙያ ዘርፎች ለተደራጁ ስራ ፈላጊዎችም የመስሪያ ቦታ ርክክብ ተደርጓል። በኢንጂነሪንግ የትምህርት ዘርፍ በቅርቡ ከተለያዩ ዩኒቨርሲቲዎች የተመረቁት እዮብ አሰፋና ጓደኞቹም በብረታ ብረት ስራ ዘርፍ ለመሰማራት ከቦሌ ክፍለ ከተማ ወረዳ 7 የመስሪያ ቦታ ተረክበዋል። ደስ ብሎኛል ሼድ በመረከባቸው። ያው መስሪያ ቦታ ነው። ብዙ ጊዜ ያው ሰው ሀሳቡ ኖሮት አቅሙ ኖሮት ምናምን በእንደዚህ አይነት ነገር እጦት የመስሪያ ቦታ ባለመመቻቸቱ ብቻ መስራት ሳይችል ይቀራል እና እኛም ያለንን ሀሳብ መስራት የምንፈልገውን ነገር እንድንሰራበት እድሉ ስለተመቻቸልን ሼድ ስለተሰጠን ደስ ብሎናል። በዚሁ ክፍለ ከተማ ወረዳ 7 በደረቅ ምግብ ዝግጅት ስራ የተደራጀው የነ ወይዘሮ ብዙ ወርቅ ታዬ ማህበርም የመስሪያ ቦታ የተረከበ ሲሆን ከዚህ ቀደም ይህንን እድል ለማግኘት ብዙ ስለመድከማቸውም ወይዘሮ ብዙ ወርቅ ታዬ ይገልጻሉ። ብዙ ለፍተናል፣ ግን ዛሬ ይሄንን እድል ስናገኝ ደግሞ በጣም ደስተኛ ነን። እውነት ለመናገር ማለት ነው ደስ ብሎናል። የዚሁ ሀገር ተወላጅ ነን፣ የዚሁ ሰፈር ነዋሪዎች ነን። ግን ይህንን እድል እስከ ዛሬ ድረስ አላገኘነውም ነበር። የመስሪያ ቦታ ያገኙት ስራ ፈጣሪዎቹ በተሰጣቸው ጊዜ ውጤታማ በመሆን ሽግግር ለማድረግ ዝግጁ ስለመሆናቸውም ነው የተናገሩት። ከዚህ በኋላ የተወሰነ አመት ከሰራ በኋላ ለሌላው እድል መፍጠር፣ እኔ የተሻለ ሳገኝ፣ የተሻለ ልዩነት ሳገኝ፣ በዚህ ሳድግና ስቀየር ለሌሎቹ ቦታ የመልቀቅም አስባለሁ። በአምስት ዓመት ውስጥ ትልቅ ካምፓኒ ይሆናል ብለን እናስባለን። ትራንስፎርም እናደርጋለን። ኦቪየስ ከቻልንም እንደው ላይክ በሶስት ዓመትም ብናደርግ ደስ ይለናል። የሚመለከታቸው የየክፍለ ከተሞቹ አመራሮችም የመስሪያ ቦታው የተላለፈው አስፈላጊውን ማጣራት በማድረግ እንደሆነ የተናገሩ ሲሆን ዜጎቹ ውጤታማ እንዲሆኑም በተለየ መልኩ ክትትል እንደሚያደርጉ ገልጸዋል። ኢንተርፕራይዙን ዛሬ አዲስ ሰጠናቸው። እነዚህ ኢንተርፕራይዞች ከብድር ጋር ተያይዞ ብድር የማመቻቸት ራሱን የሚሰራ ቡድን አለ። ኢንዱስትሪ ኤክስቴንሽን እንዲጠቀሙ የአዳዲስ ፈጠራዎችን እንዲጠቀሙ ይህን የሚያግዝ ደግሞ ራሱን ይቻላል። ልምድ የሚሰጡ ከተለያየ አካል ጋር ተገናኝተው ልምድ እንዲወስዱ የሚያደርጉ ከነባሩ ጋር በጋራ እየወሰዱ የማላመድ ስራ ደግሞ ይህን የሚደግፍ ሌላ ኢንተርፕራይዝ አለ። የገበያ ትስስር የሚፈጥርላቸው ደግሞ የገበያ ትስስር ጀማሪ ሲሆን የገበያ ትስስር ያስፈልጋቸዋል።
ስለዚህ የገበያ ትስስር ከመንግስትም ይሁን ከግል ድርጅቶች ጋር በመሆን ሄዶ ይሄንን አዳዲሶቹን የሚያስተጋ ደግሞ ሌላ ባለሙያዎች አሉን ማለት ነው። ስለዚህ የነዚህ ቅንጅት ነው ኢንተርፕራይዙን የሚያበቃው። በዚህ አካባቢ በፊት ይናፈስ የነበረው ይነገር የነበረው አብዛኛው አዲስ አበባ ተወላጅ ተጠቃሚ እንዳልሆነ ይነገራል። ይሄንን ከመሰረቱ ለመቅረፍ እኛ ምንድነው ያደረግነው? መጀመሪያ ለየታ ነው ያደረግነው። ያንዳንዱ ብሎክ 54 ብሎክ አለ። ያንዳንዱ ብሎክ ላይ ስራት ማን ነው የሚለው ነገር መዝገባ ነው የመዘገብነው። ከዛ በኋላ የብሎክ አማራሮች እንዲተቹ ነው ያደረግነው። ህዝብን ጠርተን ትክክለኛ ነው አይደለም የሚለው ነገር ተአስተችተን እንደገና የቀረ እንኳን ካለ ብለን በየብሎኩ ላይ ለጥፈናል። ሶ አሁን ደግሞ ከዛ ውስጥ ባገኘነው ድል እነኚህ የተመረጡ ልጆች በብሎክ እንዲተቹ አድርገናል። እንደገና ለህዝብ እንዲቀርብ ማድርገናል። አንደኛ ቀድሚያ ማግኘት አለበት የኛ ወረዳ ነዋሪ መሆናቸው ከኛ ወረዳ መታወቂያ ያላቸው የዚህ ህብረተሰብ ውስጥ የተወለዱ ልጆች ፍሮንት ላይን አመጣን የነሱን ተጠቃሚ እንዲያደርጉ ነው ያደረግናቸው። በአዲስ አበባ ከተማ በ2389 ኢንተርፕራይዞች ለተደራጁ 12000 የከተማዋ ነዋሪዎች የመስሪያ ቦታ ቁልፍ ርክክብ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ሌሎች የከተማዋ ኃላፊዎች በተገኙበት ከቀናት በፊት መካሄዱም ይታወሳል።